እሺ ሰላም እንዴት ናችሁ? ናሂል እባላለሁ። ድሮንግን አስመልክቶ ከተረዳሁት ነገር አንዳንድ ነገሮች ሼር ለማድረግ ነው እና እዚህ እንደምታዩት አንድ ኦብጀክት ሰጥቶናል። ይሄን ኦብጀክት በፈርስት አንግል ፕሮጀክሽን እና ሰርድ አንግል ፕሮጀክሽን ተጠቅመን እንዴት ቪዎቹን ማውጣት ወይም መለየት እንችላለን የሚለውን አብረን እናያለን። እንግዲህ እዚህ እንደምታዩት ፍሮንት ቪዋችን ተሰጥቶናል። እዚህ ላይ በመቆም ነው እንግዲህ ሌፍት ሳይድ ቪው እና ቶፕ ቪው እንደዛም ፍሮንት ምናወጣው ማለት ነው። በምን ተጠቅመን? ፈርስት አንግል ፕሮጀክሽን እና ሰርድ አንግል ፕሮጀክሽን ተጠቅመን ማለት ነው። እና ሁልጊዜ መያዝ ያለባችሁ ነገር እና መዘንጋት የሌለባችሁ ነገር ፍሮንት ቪው በየት በኩል ነው የተሰጠኝ የሚለውን ነገር መለየት አለባችሁ ማለት ነው። ለምሳሌ አሁን ለእኛ እዚህ ጋር ፍሮንት ቪዋችን በዚህ በኩል ነው የተሰጠን። ስለዚህ ቶፕ ስናወጣ ጀስት ፍሮንት ቪው ባለበት ዳይሬክሽን ወደ ላይ ወጥተን ወደ ታች የምናየው ማለት ነው። እና አንዳንድ ልጆች የሚሸወዱት ምንድን ነው፣ በፍሮንት በኩል ትቶ በሌላ በኩል ወጥቶ ነው ወደ ታች የሚያዩት። እና ያ ነገር ደግሞ ልዩነት አለው ማለት ነው። ስለዚህ ፍሮንት ቪዋችሁን ምንጊዜ መርሳት የለባችሁም ማለት ነው። በየት በኩል ነው የተሰጠኝ የሚለውን ነገር ማለት ነው። ስለዚህ ይህን ከያዘን ፈርስት አንግል ፕሮጀክሽን እና ሰርድ አንግል ፕሮጀክሽን ተጠቅመን እንዴት ቪው እናወጣለን የሚለውን እናያለን። እዚህ እንደምትመለከቱት እንግዲህ አንድ ሰው እዚህ ቆመ ነው ያለው እንበል። ይሄን ኦብጀክት ቀጥታ ወደዛ ስመለከተው በፍሮንት ላይ ምንድን ነው የሚያየው? እንደምታዩት ይሄን ፓርት ነው፣ አንድ ይሄን ፓርት ነው፣ ሌላኛው ደግሞ ይሄኛውን ፓርት ነው ማለት ነው። ይሄን ፓርት እና ይሄን ፓርት ያያል። እና ይሄ መጥቶ ከዚህ ጋር ይጋጠማል ስለሆነ ይሄንን ማየት አንችልም፣ ቀጥታ ከዚህ ሆነን ወደዛ ስንመለከተው ማለት ነው። ስለዚህ በዚህ ዳይሬክሽን ሆነን ወይ አንድ ሰው ቆሞ በዚህ ዳይሬክሽን ወደዛ ስመለከተው ምንድን ነው የሚያየው? ይሄን ፓርት እና ይሄን ፓርት ነው ማለት ነው። ስለዚህ ሁለት ነገሮች ነው የምናየው ማለት ነው፣ የስረኛው እና የላይኛው። ያን ነገር ወደዚህ ስናወጣው እንዴት ነው የሚሆነው? የላይኛው ትንሽ ሰፋ ያለ እንደምታዩት፣ እና ከዚህ ቆመ ወደዛ ስናየው የላይኛው ሰፋ ስለሚል ፍሮንት ቪው እንደዚህ አይነት ነገር ይሆናል ማለት ነው። የላይኛው ከዛን ይሄኛው የዚህ ፓርት ነው። ቀጥሎ ደግሞ እቺ ከስር የምትታይ የሆነች እሷን አምጥተን እዚህ እንቀጥላታለን ማለት ነው። ይሄ ምንድን ነው? ፍሮንት ቪዋችን ነው ማለት ነው። የት ቆመን ስንመለከተው? ከተሰጠን ፖዚሽን ቆመን ስንመለከተው ወደፊት የምናየው ነገር ምንድን ነው? ይሄ ፓርት እና ይሄ ፓርት ነው። ስለዚህ ይሄኛው ፓርት እንደምታዩት ይሄኛው ነው፣ ይሄኛው ፓርት ደግሞ እንደምታዩት የስረኛው ነው ማለት ነው። ስለዚህ በቀላሉ ፍሮንት ቪዋችንን አውጥተናል ማለት ነው። ከዛን ደግሞ ወደየት እናልፋለን? ወደ ሌፍት ሳይድ ቪው እናልፋለን ማለት ነው። ሌፍት ሳይድ ቪው ማለት በዚህ ዳይሬክሽን ማለት ነው። እና በዚህ ፖዚሽን ቆማችሁ ወደዛ ስትመለከቱ ምንድን ነው የምታዩት? ማየት የሚችሉት ነገር ምንድን ነው? ኤል የሚመስል ነገር ማየት የምንችለው የሆነ ኤል ሼፕ ያለውን ነገር ነው። እና ከዚህ ሌላ ምንም ማየት አንችልም ማለት ነው። ስለዚህ ሌፍት ሳይድ ቪዋችን መሆን አለበት የትኛው ነው? ይሄ ፓርት ነው ማለት ነው። እንደዚህ ይሄኛው ፓርት ነው ማለት ነው። እና የዞራችሁ ማየት ነው ማለት ነው። ፍሮንት እዚህ ተሰጥቷቸዋል፣ ፍሮንታችንን አውጥተናል። ከዛ ሌፍቱን ለማውጣት ወዴት እንመጣለን? ዞሬ ወደዚህ እንመጣለን ማለት ነው። እዚህ ጋር ቆመን ስናየው ምንድን ነው የምናየው? ጀስት ኤል ሼፕ የሚመስል ነገር ነው የምናየው ማለት ነው። ስለዚህ ስናወጣው ምንድን ነው የሚሆነው? እንዲህ አይነት ነገር ይሆናል ማለት ነው። ማስመሪያ እየተጠቀምኩ አይደለም፣ ለማሳየት ስለሆነ ችግር የለውም ማለት ነው። እና እንደዚህ አይነት ነገር እናያለን ማለት ነው። በቀላሉ ሌፍት ሳይድ ቪዋችንን አውጥተናል ማለት ነው።
ከዛ ምቀራ ምንድነው ቶፕ ቪው ነው ቶፕ ቪው ደግሞ سنመለከተው በዚህ ፍሮንት ቪው ተሰጥቶናል በዚህ ዳይሬክሽን ቀጥታ ወደ ላይ እንወጣለን ማለት ነው ወደ ላይ ስንወጣ ምንድነው ምንመለከተው ወደ ላይ ስንወጣ ቀጥታ ይሄን ነገር ነው መጀመሪያ ላይ ምንመለከተው ከዚህ ቀጥሎ የትኛው ነው የሰረኛው ነው ማለት ነው ይሄ መጥቶ ከዚህ ጋር ይጋጠማል አይታያችሁም ስትሬት ወደ ታች ስታዩት ይሄ ነገር አይታያችሁም ማለት ነውና ይሄኛው ፓርትም ከዚህኛው ስለ ከዚህኛው ጋር ስለምጋጠም ኦሬዲ አታዩትም ማለት ነው ማለት የሚችሉት የትኛውና የትኛው ነው ይሄን ፓርትና ይሄን ፓርት ነው ማለት ነው ስለዚህ በዚህ ዳይሬክሽን ነው ለምሳሌ ልዩነት አለው በዚህ ዳይሬክሽን ወጣችሁ ወደ ታች ብታዩና በዚህ ዳይሬክሽን ወጣችሁ ወደ ታች ብታዩ ልዩነቱ ምንድነው ካላችሁ ለምሳሌ በዚህ ከወጣው የሆነ ወደ ታች ምረዝም ነገር አለው ማለት ነው እንደዚህ አይነት ነገር ነው የምታዩት ይሄኛው ደግሞ ከጎን ይቀጥላል ማለት ነው እንደዚህ አይነት ነገር ነው የምታገኙት እንደዚህ አይነት ነገር ነው የምታገኙት ማለት ነው ግን ደግሞ በዚህ ሳይድ ወደ ላይ ወጣችሁ የምትመለከቱት ከሆነ ሌላ ነገር ነው መሰጠን ማለት ነው እሱ ደግሞ ምንድነው መሰጠን እንደዚህ አይነት ነገር ነው ማለት ነው እንደዚህ አይነት ነገር ይሄኛው የላይኛው ነው የስረኛው ደግሞ ሰፋ ይላል ማለት ነው ከዛኛው ስለዚህ እንዲህ አይነት ነገር ነው የምናየው ማለት ነው ስለዚህ ለምንድነው መጀመሪያ ላይም እንደተናገርኩት ፍሮንታችሁን መጀመሪያ በደንብ መለየት አለባችሁ ያልኳችሁ በዚህ ነው ማለት ነው እና በዚህ መውጣትና በዚህ መውጣት የተለያየ ነው ማለት ነው ስለዚህ ፍሮንት በተሰጣችሁ ሳይድ ነው ወጣችሁ ቶፕን ወደ ታች ማመልከት ያለባችሁ እንጂ ዝም ብላችሁ በፈለጋችሁበት አይደለም ማለት ነው እንደዛ ትክክል አይመጣም ይሄና ይሄውን ለሴም አይደሉም አንድ አይነት አይደሉምና ትክክለኛው የትኛው ነው ይሄኛው ነው ማለት ነው ለምንድነው በዚህ ሳይድ ነው ወደ ላይ ወጥተን ስናየው ምናገኘው ምንድነው ፊታችን ከዚህ መተው ወደ ታች ይሄን ነገር ስንመለከተው መጀመሪያ ላይ ይሄን ያገኘዋል ከዛ ቀጥሎ ይሄን ያገኘዋል ማለት ነው ከስር ይሆናል ይሄኛው ከስር ይሆናል እቺኛው ፓርት ደግሞ ከላይ ትሆናለች ማለት ነው ስለዚህ በቀላሉ ይሄ ነገር ስታት ነው ማለት ነው ቶፕ ስታጡ ለዚህ ካወጣችሁ ይሄኛው ነገር ስታት ነው ማለት ነው እና ትክክለኛው ይሄኛው ነው ማለት ነው እና በቀላሉ ሶስት ነገሮችን አውጥተናል ፍሮንት ቪዩአችን ይሄ ነው ሌፍት ቪዩአችን ይሄ ነው ማለት ነው ሌላ ደግሞ ቶፕ ቪዩአችን ይሄ ነው ማለት ነው ትክክለኛው ስለዚህ አሁን ይሄን ነገር ወዴት መቀየር ነው ወደ ፈርስት አንግል ፕሮጀክሽን መቀየር ነው ማለት ነው ኮርዲኔት ተጠቅማችሁ እና እሱ ሲምፕል ነው እንደዚህ አይነት ነገር ካላችሁ እንግዲህ መስመራ የተጠቀምኩ አይደለም ቅርታ ብያለሁ እንደዚህ አይነት ነገር አለን ፍሮንት ቪዩአችን ፈርስት አንግል ፕሮጀክሽን ላይ ሰከንድ ኳድራንት ውስጥ ነው የሚሆነው ስለዚህ ይሄን ነገር ዳይሬክት እዚህ ማምጣት ነው ማለት ነው ይሄን እዚህ ማምጣት ነው ማለት ነው እና ሌላ ደግሞ ሌፍት ሳይድ ቪው ፈርስት ኳድራንት ውስጥ ይሆናል ማለት ነው ስለዚህ ኤል ሼፑን ወደዚህ ማምጣት ነው ማለት ነው ለሼፑ ወደዚህ እናመጣለን ማለት ነው እና ሌላ ምንድነው ቶፕ ቪው ደግሞ ከፍሮንት ቪው በታች ነው የሚሆነው ማለት ነው ምን ውስጥ ፈርስት አንግል ፕሮጀክሽን ውስጥ ማለት ነው ስለዚህ ቶፕ ቪዩአችሁን ዳይሬክት እዚህ ጋር ማስቀመጥ ነው ማለት ነው እዚህ ጋር ስለሰራ ነው ድጋሚ መስራት ያስፈልግም አምጥታችሁ እዚህ ጋር ማስቀመጥ ነው ማለት ነው ያለባችሁ እና እንዴት ይሆናል እንደዚህ አይነት ነገር ይሆናል ማለት ነው እና በቀላሉ ይሄን ይመስላል ማለት ነው እና ይሄኛው ፈርስት አንግል ፕሮጀክሽን ነው ፈርስት አንግል ፕሮጀክሽን ነው ማለት ነው
ሰርድ አንግል ፕሮጀክሽን ላይ ቦታ ማቀያየር ነው እንጂ እነዚሁ ናቸው የሚሆኑት ማለት ነው። ለምሳሌ ኮርዲኔት አላችሁ ምን ታረጋላችሁ? ፍሮንት ቪያችሁ ፎርስ ኳድራንት ውስጥ አርጋችሁ ሌፍት ሳይድ ቪያችሁ ወደዚህ ማሳለፍ ማለት ነው። እና ከላይ ደግሞ ቶፕ ቪያችሁ ይቀመጣል ማለት ነው። ስለዚህ አሁን ይሄን ነገር አምጥታችሁ እዚህ ማስቀመጥ ነው ማለት ነው። እዚህ አግኝተናል ፍሮንት ቪያችን ይሄው እዚህ ጋር እንደምትመለከቱት አግኝተናል። ቶፕ ቪያችንም እዚህ ጋር እንደምታዩት ነው አግኝተናል። ኦሬዲ እሱን አምጥታችሁ እዚህ ውስጥ ማስቀመጥ ነው። እንደዛም ሌፍት ሳይድ ቪያችንን አግኝተናል ኤል ሼፕ የሚመስል ነገር ማለት ነው። ስለዚህ ፈርስት አንግል ፕሮጀክሽን እና ሰርድ አንግል ፕሮጀክሽን ተጠቅመን በቀላሉ እንደዚህ ቪዎችን ማውጣት እንችላለን ማለት ነው። ስለዚህ መጀመሪያ መርሳት የሌለባችሁ ነገር ፍሮንት ቪያችሁ ከየት ነው የተሰጣችሁ የሚለው ነገር መዘንጋት የለባችሁ። በቀጣይ ደግሞ በሌላ ኤግዛምፕል የምንገናኝ ይሆናል። ሰላም ነው።